عيناتشين نش مريم عنشين عين كبير يتواهدو لجوجين ودشالين سلام تيني استلينجي تكبراتشو ويأما مامي ديا دماش تملكاتو تشاتشن اندامن قوياتشون كزيك ادامن دامي تاوكو بيتو بي ارتودوكس تواهدو بي تكشتيان يهي ما نوتو كات ماسفافيا تكلا لاما باري بقو فكادنوش كوميتينا يسراس فز اميوش سبسابا بس افت بيتو مكاهيدون النا يتنسو هاسابوشن انديهم تياكيوشن نا ملسوشن ايايزن بكفل عند مرها قبراتشن ولنا انتادرسن نبر بزاريوم مرها قبراتشن دقمو بلي يولي يو اجند عليا ودن نانتين من ندرسي هونال أبراتشون قويو بزي ماهبر ودن أسراس الدس تواقروي جنيال بالنزي بركاتاي كوميتي عبالاتي ميجينيو بسي هون لأيان دانداتشو يسراح لافينتاتشو زمزر زرتان بوال يننم كسب سباو غارب مكاتت أقربن اللاتشو تكتاتلن انملس بسماع وولد ومنفس قدوس أحادو عملاك عمين ود يأماما تقلع لا ماهبر يبقو فكعد كوميتي وشاشن. يه يه كوميتي مرجانو بمرد أشوتنا بمياتشو يتزاقاتش يه كوميتي وش سم نا يسرا درشانو أسرا سدست عينات كوميتي وشالو كزي كاسرا سدستو عينات كوميتي وش يتقلالا قوية وافا قوية أمرو مالتنو بإثيوبيا أرثوذكس تواهدو بيتا كريستيان يهيمانوت أوقات ماس فافيات أقلال لا مهابر يبقو فاك أدنيوش كوميتيا سمنا يسرا هلافينت يت أقلال لا قبائيو أفا قبائي أقالات سوستناتشو هاتو هيرو سيساي وانا سبسابي مقابي هاتيس ممهر دان إلال باتشو مكتل سبسابي سيستر تأبا قبر ميكائل صحافي ناتشو. ولتنيا يسراس فتسامي كوميتي سبات. انجينر تيناو زودو وانا سبسابي ممهر شمالس اسفا مكتل سبسابي ويزرو علم صحي زودو وانا صحافي ويزرو سرقوت هايلو مكتل صحافي اتو اشنافي افورك كميديا اتو سامويل جيتاتشو كبروجكت አቶ መስፍን ወልደ ማርያም ከገንዘብ አሰባሳቢ ኮሚቴ ሶስተኛ ሚዲያ አገልግሎት ኮሚቴ ነው አቶ አሸናፊ አፎርቅ ዋና ሰብሳቢ አቶ ፈቃዱ መስጋናው ምክትል ሰብሳቢ ወይዘሪት ኤደን ሄኦላ ጸሐፊ ማርጌታ አብርሃም ተሰማ ቁጥጥር አቶ መንተስኖት ጌታሁን ከሚዲያ ሐላፊ እነኚህ አምስት ናቸው የፕሮጀክት በጎ ፈቃድ ኮሚቴ ሶስት ናቸው አቶ ሳሙኤል ጌታቸው ዋና ሰብሳቢ ኢንጂነር ያሬድ ሰለሞን ምክትል ሰብሳቢ ወይዘሮ አይናለም ቶሬላ ጸሐፊ ናቸው አምስት የቅስቀሳና የገንዘብ አስተባባሪ ኮሚቴ ሰባት ናቸው አቶ መስፍን ወልደ ማርያም ዋና ሰብሳቢ አቶ ዳንኤል በርሄ ምክትል ሰብሳቢ ወይዘሮ ፍሬወት ካሳ ጸሐፊ አቶ ተመስገን ዘበርጋ ቁጥጥር ወይዘሮ ሳብለ ወንጌል ምትኩ አባል አቶ ተገኝ ወርቅ ንጉሴ አባል ወይዘሪ ሰላማዊት አፎርቅ አባል ስድስት የድራማና ስነ ጽሁፍ የቴክኒሻል በጎ ፈቃድ ኮሚቴ ደግሞ አምስት ናቸው አቶ ግሩሙ ኩልጭ ዋና ሰብሳቢ አቶ ደግፌ ደለሳ ምክትል ሰብሳቢ ወይዘሮ ወጋየው ምረቱ ጸሐፊ ወይዘሮ አየለች አምባው ምክትል ጸሐፊ አቶ አዲስ ዮሐላሸት ቁጥጥር ናቸው የጉባኤ አባላት በሚታመሙና ሀዘን በሚደርስባቸው ጊዜ አጥንቶ የሚያቀርብና ለጉባኤው የሚያሳውቅ ኮሚቴ ነው እነሱም ሰባት ናቸው አቶ ተመስገን ዘበርጋ ዋና ሰብሳቢ ወይዘሮ እናትሁን አለማየው ምክትል ሰብሳቢ ወይዘሮ በለሻቸው ሽታው ዋና ጸሐፊ ወይዘሮ ወጋየው ምረቱ ምክትል ጸሐፊ አቶ አስረስ ገብሩ ቁጥጥር
አቶ ጌታ ፍቅሩ አባል ወይዘሪት ሰላማዊት ኃይሉ አባል ስምንተኛ የቤት ለቤት ድጋፍና እንክብካቤ ኮሚቴ 12 ናቸው ወይዘሪት ቆንጅት ዘለቀ ዋና ሰብሳቢ አቶ እሸቴ ሀብቴ ምክትል ሰብሳቢ ወይዘሪት አይናለም አስፋው ጸሐፊ ወይዘሮ ዓለም ገና ጅማ አስተባባሪ አቶ ጌታ ፍቅሩ ቁጥጥር አቶ ዘሪሁን አድማሱ አባል ወይዘሮ ኢየሩሳሌም ወጋለ አባል ወይዘሮ እንዳለች ሽፈራው አባል ወይዘሮ ድርብነሽ አረጋ አባል ወይዘሮ ሰብለ እንዳለ አባል አቶ ኃይለ ሚካኤል ከፍ ያለው አባል ወይዘሪት ፍሬህይወት ካሳ አባል ናቸው። እነዚህ ያልጋ ቁራኛ የሆኑ አረጋውያንና ህመሟንን የሚጎበኙ የሚንከባከቡ ወርሃዊ ደሞዛቸውን የሚሰጡ ተንከባካቢ ኮሚቴዎች ናቸው። ዘጠኝ በአበየት በዓላት የድግስ የዝክር አዘጋጅ አመራር ኮሚቴ እነዚህ ደግሞ 20 ናቸው። አቶ አስረስ ገብሩ ዋና ሰብሳቢ፣ አቶ ናትናኤል ቴዎድሮስ ምክትል ሰብሳቢ፣ አቶ ተመስገን ዘበርጋ ዋና ጸሐፊ፣ አቶ ወይዘሮ ደሴ ቱፋ ምክትል ጸሐፊ፣ አቶ ሽመልስ ንዳው ቁጥጥር፣ አቶ ኃይለ ማርያም ይመር አባል፣ አቶ ጌታቸው ሶሎሞን አባል፣ አቶ ቢንያም አለሙ አባል፣ መምህር አበበ ተሾመ አባል፣ አቶ ተስፋዬ በጊ አባል፣ አቶ ጠለለ ፋንታሁን አባል፣ አቶ ፈለቀ ደስ ባለው አባል፣ አቶ ኃይለ ማርያም ተሾመ አባል፣ መምህር ብርሃኑ ተመስገን አባል፣ አቶ ነጋሽ አያኔ አባል፣ መምህር አሸናፊ እውኑ አባል፣ አቶ ጌታ ፍቅሩ አባል፣ አቶ ጉሩሙ ጉልች አባል፣ ወይዘሪት ስንቅነሽ ፈቃዱ አባል፣ አቶ እሸቴ ሀብቴ አባል። እነዚህ 20 የጽዋ ማህበር ነው ያለው። 20 የጽዋ ማህበር አንዳንድ ሰብሳቢ ያለው ያንን ሰብሳቢው ነው እዚ ላይ የተቀመጡት ማለት ነው። 10 እቃ ግዢ ኮሚቴ፣ አንደኛ ወይዘሮ ስንቅነሽ ፈቃዱ ዋና ሰብሳቢ፣ ሁለተኛ አቶ ሰሙ ንጉስ ኃይለ መስቀል ምክትል ሰብሳቢ፣ ሶስተኛ ወይዘሪት ቆንጅት ተፈራ ጸሐፊ። 11ኛ የእማማ ጠቅላላ ማህበር የሚሰራውን የተጎዱ የገጠር አብያተ ክርስቲያናትን አጥኚና መንፈሳዊ ጉዞ አዘጋጅ ኮሚቴ 4 ናቸው። ወይዘሮ በቀለች ታዲዮስ ዋና ሰብሳቢ፣ መምህር ብርሃኑ ተመስገን ምክትል ሰብሳቢ፣ ወይዘሮ ባለም ሽታው ጸሐፊና ገንዘብያዥ፣ መምህር አበበ ተሾመ ቁጥጥር ናቸው። 12 የውስጥ ኦዲተር እና እቅድና በጀት ኮሚቴ 3 ናቸው። አቶ ሳምሶን መሐመድ ዋና ሰብሳቢ፣ አቶ አፍኒን ጋዲሳ ምክትል ሰብሳቢ፣ ወይዘሮ ማህሌት ኃይሉ ጸሐፊ ናቸው። 13 የትምህርትና ስልጠና ኮሚቴ 5 ናቸው። መምህር ገብረ ኪዳን ከበደ ዋና ሰብሳቢ፣ መምህር ሀረገወይን መስፍን ምክትል ሰብሳቢ፣ መምህር በንድሁን አጌና ጸሐፊ፣ መምህር ብርሃኑ ተመስገን ቁጥጥር፣ አቶ ገረሱ ገላና አባል። 14 የእርቅና ሽልማት ኮሚቴ አቶ ኃይለ ማርያም ይመር ዋና ሰብሳቢ፣ አቶ ነጋሽ አያኔ ምክትል ሰብሳቢ፣ ወይዘሮ ሸዋዬ መንግስቴ ዋና ጸሐፊ፣ ወይዘሮ ዓለም ፀሐይ ዘውዱ ምክትል ጸሐፊ፣ አቶ ገብረ ሕይወት አበራ ቁጥጥር ናቸው። 15 የባለሙያዎች የቤት እድሳት የበጎ ፈቃድ ኮሚቴ አቶ ሸቴ ሀብቴ ዋና ሰብሳቢ፣
آتو مزگب مکنن مکتر سبسابی ویزارو فریهوات حایلو صحافی آتو فکادو ارگیسا قطتر آتو دانی اللما آبال ناچو یمک ارشاو اسراس دستانیو کمیتی یه هز آناتن نا یه ناتوش امرار کمیتی ویزارو شفن ورک تعدل وان نسب سابی عطوه جبرهوت عبر را مکتل سب سابی ویزاریت اسناکش دبرو صحافی ویزارو وینشت گزاو قطتر ویزارو النات فانتا گیتاهون عبال النزخ اسراس دست اینت یه بگو فکر کمیتیوچ بنزع یه میاگلگلو یه مهابرو یه جربا عتنت ناتجام. انگریه کمیتیوچ بزز زرزر مسیرت بتک امت آچو بتوتا ودیت امت تاچو لسمعوی شلمات اندت باقو ترین استلال فعلو. لیکات جوان ممهر جبر مسکل حیل مسکل یا محبرو مسرعشنا وانا سراس کجنه آمیسکنال. بلیولیو که از واجن داشت مکمل اندیگاو یه سوام حبر تیغو چه ذکر نه یا عسرار هیدت سم زرزرات چو تنبول تکتات لن نملس. بلیولیو گوده وشلای خلات نگر لنجراتو نان نبکه با متندی میدرس با چو ذکرال. یز اوام ها برو. اندکن آدمو یه نکس دمو باند لال. لانکسو بچاده ل. ما برای بچو مال منی آل باج. بز ملک اندی سرانو. لیلاو یه هایمانو تو کت ماسفا فتکل ل ما ها بر بگات تی عمت اکسیبیش ل ما زگاجت هسوال. بزیم کمیتی با ما واقعرندیم بالا میآوتن به مقدار مسرات یه میل حساب بسپ سوالی تنستو ویت درگو بتر. ارسونم من دیو بتکیتو الناس کنی آچو. خلات تیاو یه ما ها بر آونی از نو آمد، عربا متن. لک عربا متون دالک تک امتلاعی، اکسیبیشنی اسفل کنال مالد. یه ن اکسیبیشن من نادرگو یتنو، تک لای بیه تکنه تا درآشنو. هزبو یه گوینی ک سب سبا و جمرو ک یاگرو عالمه ک سب سبا درگال دم کان درگن، اکسیبیشن دی گوینی نادرگاله. ک زاوارا سب سبا و سیال کردمو هزبو. اندی گویی نادرگالن مالاتنم لذا انا میدرگو اندزنو عربام تو به باتریاری کوتا کفتو تقویمیتو بزملکو مهابرو یتلاه انددررسه یاسر دانال مالاتنو نه کاسرزت این سباسمند اسکاسرزت این سمانی هولت به سامیان شوا دوباره برهان نبر کوز از آدی سوال مدت هم مالد که زاویه دمو آدی سوال که گه باهوبت که اسرت این سامانی اسوست از کسرت این زد آن آرات تامه تمرد دمو بکاش اینی دوباره سلام مدهانی عالم خانو اینکس کاسیو به مل عالم یک تلبت مالد مو که گاه به چابو حالا دمو کسرت این زد آن آمیست از کولتشی اسرت سواد که کجایی مرافق کدوسان سعی نت کردنه برات تنستو یک اتلاف ماله نم. النزخوانو جبر مسکل نه مهابراتو. انگری خلاتو اندز ناتو. مکانه زنان یا تاوکو تلاشو مکانه زنان یازنی تکزو میسه و سو بات بوتاهونم ماله بوتاو سبات متو های اند کاری یه نوع ایرا راکشن گستنی علاو باتان ماله نم. یه نوع بوتاده موت گستی سطن لکی دانه برات سطوال ماله نم. عربامه تاگل گلوت نو یه ناگل گلوت کمیتی مرتان از لحاظ کمک آچالو دکمینتو چالو فتو چالو دبیرابیو چالو انتنون آهن تگوینی آلاچو سلزه اننی دکمینتو چون باولت نگری سرال آن دو با بوسترلای نزیلت افونان رزی کمّت آلو مالد به یامرت همرت هچو تا یک کمّت آلو
ሁለተኛው ደግሞ መስሕት ይዘጋጃ መስሕት ያረባ አመቱን መስሕት ጉዞ የሚያሳይ በፎቶግራፍ አጫጭር ጽሑፍ ሆኖ በፎቶግራፍ የሚገልጽ ይሄ ሆኖ የሶስቱም የነበረውን ሂደት የሚያሳይ መስሕትና ፖስተር ይሄን የሚያዘጋጁ ከዚ ኮሚቴ እንዲመረጥ ፈልጋለሁ ካሁኑ ነው ዝግጅቱ የሚታየው ለሚቀጥለው አመት ነው አንድ አመት መዘጋጀት አለበት አንድ አመት ለመዘጋጀት ደግሞ ካሁኑ ኮሚቴ መመረጥ አለበትና እኔ መረጥኳቸው የዚህን ስራ በአጠቃላይ ለትምህርትና ስልጠና በነሳት በመምህር ገብረ ኪዳን መሪነትና አስተባባሪነት ከቤተ ክህነትም አንድ ሁለት ሰው እንጨምርላችኋለን መምህር ሰለሞን ቶልቻ ፈቃደኛ ሆነዋል ዘማህበር ውስጥ ነው ያሉት ስለዚህ ከዛ ሁለት ሰው እንጨምራለን እንግዲህ እናንተ ደግሞ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ይሄንን ነገር ተሰሩታላችሁ የሚል እምነት ስላለኝ ከኮሚቴዎች ውስጥ ኢንጂነር ያሬድ ሁለተኛ ደግሞ ተመስገን ዘበርጋ ትምርትና ስልጣና በተወስዱ ትምርትና ስልጣና ውስጥ ያሉት መምህር ገብረ ኪዳን መምህር ሀረገወይን መስፍን መምህር መሪሁን አገና መምህር ብርሃኑ ተመስገን አቶ ገረሱ ገለና ነው ያሉት እነኚህ በአጠቃላይ ከጠቅላይ ቤተ ክህነት ሁለት ስንጨምር 10 ትሆናላችሁ 10ራችሁ በአንድ አመት መጽሔቱንና ፖስተሩን ሰርታችሁ በኤግዚቢሽን ማዕከሉ እንግዲህ በጠቅላይ ቤተ ክህነት ኤግዚቢሽን ሰርተን በኤግዚቢሽኑ እንዲመረቅ የሚል ሐሳብ አለኝ በዚህ ላይ አጥራጥር ያለ ሐሳብ ሰጣችሁን እናበቃለን እሺ መምህር ገብረ ኪዳን ሙያዊ ሐሳብ ለመስጠት እዚህ ያሉ ሊቃውንት መስጠት ይችላሉ ግን የኤግዚቢሽን ዝግጅት ምንም እንዲሁም ነገር ስለማሆነ ያው የ40 ሚሊዮን ዞ በቀላሉ እንደዚህ ከሚታይ ይልቅ ውጭ ላይ ኤግዚቢሽን ያዘጋጁ ማለት ኤግዚቢሽን አዘጋጅተው የሚያውቁ ተቋማት ኤግዚቢሽን ዙሪያ ላይ ስራ የሰሩ ሰዎች ከነዚህ እናጠና ከዛ በኋላ ከውስጥ እነማን ማድረግ ከውጭ እነማን ማድረግ የሚለውን ሐሳብ ቀድሞ ቢታይ የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 40 አመት የሰበካ ጉባኤ ኤግዚቢሽን የሰሩአሉ ከነ መጽሐፉ ከነ መኑ የሰሩአሉ እነዛን ከናንተ ጋር አገናኛችኋለሁ ስራውንም ይሰሩ የተሰራውን ነገር ግን ታትሞ ከመጨረስ በፊት ከኮምፒውተር ላይ እየታየ ያንን ያርተወስራ መስራት ይሄ እንዲቢሆን ቃላት መግባት ያለባቸው ቃላት ካሉ በአሁን እዚህ ላይ ባየሁት ነገር ማለት ነው በመላው ጊዜ ምን ተደረገ ምን ምን እንደሚደረግ እሱ የኢትዮጵያን ሰዎች ስለሚያውቁት ይሄ ቢኖርበት ፎቶዎቹ የትኛው ይግባ እና የሚለው ነገር ያግዙ ባለቤት ይኖረው ነው አሁን እኛ ምን ወስነው ባለቤት ነው ዩኒቨርሲቲ አሉ ይሄን ስራ የሚሰሩ እናንተ ካዘጋጃችሁት እቅድ ካወጣችሁ ካመቻቻችሁ በኋላ ነው ሰዎችን እንጠራቸው ሁላችሁ እምታውቁትን ያህል በመጣችሁበት ዘመን ከመጣችሁበት ጊዜ ጀምሮ ያለውን ሰጣላችሁ ማለት ቅር የሆነ ቶሎ ከነሱ ጋር የሚደርስ ሰው ቶሎ የሚያመጣ ሰው ቢኖር ጥሩ ነው ኢንጂነር ደግሞ ቢካተትበት ጊዜው ቢኖር በየሙያ ዘርፉ ሰው ከተመደበኩኝ ለእንቅስቃሴ ብቻና ነገሮችን ለመከታተል ነው እንጂ ሌላ መስጠት ነገር ያለ አይመስለኝም ለተቀብያለሁ ራስ ተሰራለ ብያምናለሁ ዘርባለሁ ብዙ መረጃ ማውራት የሚችሉ ሰዎች እዚህ ናቸው አብዛኞቹ ማለት ነው ያው ከዚህ ውጪ ያሉ ሰዎች ደብረ ብርሃን ሌላ አካባቢ ያሉ ሰዎች ነው ሰውው ቃል ገብቶ ሰዎችን አመጣለሁ ብለው ሰራው በእንደዚህ አጋጣሚ ታንሽ
የቴክኒኩ ስራ ነው እንጂ ሰዎችን ሀሳብ ድምጻቸው ማውሰድ ይቀላል። ኤግዚቢሽኑ እንዴት ነው የሚስደረገው? ምን ይፈልጋል? ምናምን ፎርማቱን ይሰራል። እነሱ ካሳለፉ በኋላ ለመጨረሻ ላይ እየከተሰራው ደግሞ ኢቨንት ይባላል። ኢቨንት ኦርጋናይዘር ሌላ ራስ ነው ያለው ፕሮጀክት። እነዚህ ሙያተኞች ግን ሲመጡ የሚጠይቋቸውን ሰዎች ለማቅረብ ማ ቢሆን ይሻላል? ኢንተርቪውስ ባረገው ማን ይመቸኛል? ዶክመንትስ ከየት አገኛለሁ የሚለውን ነገር ለማወቅ ከሚዲያ ሰው ይፈልግ። አሁን ምን ሰራው? የ40 አመት የማህበር ጉዞ ነው። ከ78 ጀምሮ እስካሁን ድረስ ማህበሩ ህጋዊ ውቅና አግኝቶ ተጉዟል። ኤግዚቢሽኑም የ40 አመት የማህበሩ ብቻ ነው። ለጭም ሰው የሚያየው ነገር ባለሙያ ያስፈልጋል። ስለዚህ ይሄን አዘጋጅተን ለባለሙያ መስጠት ብቻ ስለሆነ ከሲዲዎች ከዶክመንቶች ከመጻፎች አውጥቶ ለመስጠት ስለሆነ እስቲ ሁላችንም እግዚአብሔር ከፈቀደ እናደርጋለን ብለን እናስባለን። እግዚአብሔር ይፈቅድልናል። እዚህ ያለው ህብረተሰብ ስለ ሃይማኖት ወቀት ማስፋት ለማድረግ እንዴት እናስረዳ የሚለውን ነገር አንደኛ የመጨረሻ ብቻኛው አማራጭ ኤግዚቢሽን። ኤግዚቢሽን ከየት ተነስቶ የት ደረሰ ምን ተሰራ የሚለውን ነገር ፍንት ወበተባ ተከታታይ መስላለሁ። በቃ ያ ሰው ሃይማኖት ወቀት ማስፋት ለማድረግ ምንድን ነው የሚለው በቂ ወቀት ይላል። ዛሬ 4-5 መንገድ ተሰርቶ እኮ ማለት ነው በ2-3 አመት ውስጥ ኤግዚቢሽን ብሎ መንገድ የሰራውን ፎቶ አንስቶ ያሳያል። ያንን በቆይታው በአምስት አመት ውስጥ በማንም ቆይታ ውስጥ ያንን እንኳን 40 አመት ይቺ የሶስት ወር ሪፖርት ስንት ጉዳት ሰማች። ይህንን እንኳን ወደ ተግባር ብንቀይረው በጣም በቂ ነው። እንኳን አይደለም የ40 አመት ይቺ ሶስት ወር ባለፈው ከተሰበሰበ ካም እስካሁን ድረስ የተሰራው ስራ ገብተን ካየነው የትየለም። ዛሬ እኮ ህብረተሰቡ ሰገነት ኪዳነ ምህረት የባታዊ ግብር መስቀል ቤተክርስቲያን እናት ነው። ቤተክርስቲያኑ ግን የማን ነው? ታወቀ ይሁላችሁም ነው የኢትዮጵያ ህዝብ ምን ሲኖዶስ ተቀብሎ ያስተናደራት ያለች ቤተክርስቲያን። ዛሬ ግን ሰው ለምንድን ነው ምንነቱን ገብቶ ስላላየ ሶሻል ሚዲያ እንትው የሆነ በቃ ለሊዮ ነገር ለማሳየት ቆንጽነ አንድ ፕሮግራም በቃ ይሄ ግን ከእስከ ተድረስ ከዚያም በኋላ ሰው ላይ ያለው ጭንቅላት ላይ ያለው ነገር ተውብሪ እና እንዲሁም ዘገየን እግዚአብሔር ነው መጨረሻ ዛት ይገለጽልዎት። አሁን ሁላችንም ተቀብለናል። እናንተ ተቀብላችኋል። እግዚአብሔር ስራውን አጀምሮ ያስፈጽማችሁ። በጣም አመሰግናለሁ። እግዚአብሔር ይሳችሁ ተጠብቀን በበረከት ወረደት ይሞኛል። ሰላምላችሁ እግዚአብሔር ሆይ ከያለንበት አሰባስበን መልካም ሰላም መልካም ድምናስብ ስለፈጠረን እግዚአብሔር በረከት ቅዱሳን ነው ወይ ስለሰጠን እናመሰግናለን። ያቀርበው ያሰማው ለሰላም አስፈጽመን እናመሰግናለን። ቅዱስ ፈቃድ ይሁንልን። ሀገራችን ሰላም ብታደርግልን በሰላም ይወርድም ሰላም ብታሳድረን ቅዱስ እንዳዘላለም ያለው ስም ይያጥሩ አባታችን። ውድ የእማማ ሚዲያ አድማጭ ተመልካቾቻችን የስብሰባውን ሂደትና ውሳኔ የተከታተላችሁትን ይመስል ነበር። ስለተከታተላችሁን በማመስገን መርሃ ግብራችንን በዚሁ አበቃን።